አልሐምዱሊላህ ከረኛ ወር መጣ። እስኪ ራሳችንን መርምረን እንቅጣ። ማሻላ ማሻላ። ሰላም አለይኩም ወረህመቱላሂ ወበረካቱ። አከም ጅርተን ሆርደፍቶተ ሲራጂ ፊነሲ ነጌ ቀብደን ፈያዳ አልሐምዱሊላ ነጌ ቀብና አረግፍን ይጅራ። አው ሰላም አለይኩም ወረህመቱላሂ ወበረካቱ። ጉድ ሲራጅ እንደ ነሲ ተመልካቾቻችን፣ ዛሬ እንግዲህ ተመልሰን መተናል አራንተ ነዴ ቢኔ ድፍኔ ጅራ ረመዳነ ጉያ ለመሶ መኔ ጉያ ሰደፋ አራንተን አልከን ጉያ ሰደፋቲ ሳ አው አልከን ጉያ ሰደፋቲ ጾመን ሶስተኛችንን ሶስተኛ ለሊት ላይ ነው ያለነው። እንግዲህ ዛሬ ለምን ከተመልካቾቻችን ጋር ሶስት ነን ዛሬ ሶስታችን ብቻ ነን ለምን ከተመልካቾቻችን ጋር እንጫወተን ብለን እንደምታዩት ቡና ሁኔታ መተናል እና ተመልካቾቻችን እንዴት ነው ረመዳን እንዴት እየሄደ ነው? እንግዲህ እየሄደ ነው ያለው ረመዳን እንዲሁ እያለ ነው ሳናውቀው የምሄድብን እና ምን ያህል እየተጠቀምን ያለ ነው ተመልካቾች። እንግዲህ ትላንት ሶስት ቀን ወር ቀረው፣ አራት ወር ቀረው፣ አንድ ቀን ወር ቀረው፣ ያን ሁለት ቀን ሶመን፣ ዛሬ ሶስተኛ ሌሊት ልንይዝ ነው። እንግዲህ ኢንሻአላህ እኛ ደግሞ ዱዓ እያደረግን እቺ ሌሊት እንዴት እንደምናሳልፍ ቡናችንን አፍልተን ቁጭ ብለን ኢንሻአላህ ለሱር እየተዘጋጀን ኑረዲን ሳይተኛ ከኛ ጋር ምርቃና ይዞታል። ኑረዲንም ያሌለ ደስተኛ እየሆነ ነው፣ እኛም ደስተኛ ሆነን ይሄንን ጊዜ እያሳለፍን ነው። ረመዳን ደግሞ ደስ የሚል ረመዳን ራሱ ሲል ወሩ ደስ የምትል ወራት ነች። የቀም አየሩን ንፋሱን የረመዳንን ንፋስ አየር ያው እኛም እየወሰድን ያለ ነው። እንግዲህ ደስ ይላል ረመዳን፣ ወላሂ በጣም ነው ደስ የሚለው። እስኪ ለምሳሌ ነሲ፣ አንቺ ደስ ካለሽ ነገር ምንድን ነው? ወላሂ አልሐምዱሊላህ አይከብድም። እችን ሁሌት ቀን እንግዲህ እስካሁን እስካየሁት በጣም ደስተኛ ነኝ። አይከብድም አይከብድም፣ እስካሁን ምንም የከበደኝ ነገር የለም፣ ሙቀቱም የለም። እንግዲህ እዚህ ዘንድሮ አልሐምዱሊላህ የሆነ ደስ የሚል አየር አለ። ቅሊንሰ በሬዛ ጅራ ሄን ኦቡ ኑቢራን የሮ ብራን ኦወቱሬ አመሞ አልሐምዱሊላህ ወነ እንዲኑ ደስ ያበቃ ቤኹ አንገሩ ጋር መለያ ከርመቲ ገመቹ ኸኝ አከርመቱ ጊዜ ላልቲ ረመዛን ገመቹ ዳሁ ጊዜ ንዱፌ ገመቹ ረቦሪ ንሃ ዳቡን። አሁን እንግዲህ ያው እኛ ሁለታችን ዛሬ እኔ ኑረዲን ነሲ ሆነ ሶስት ሆነን ፈታ እያልን ያለ ነው። ሰላም አለይኩም። ሰላም አለይኩም ባላችሁ። ሰላም አለይኩም ጀላል ሀችላሊ አከም ጅርተኒ ጅነጋሂ ፈያዳ ነው ያን ዘገር ዘገር። ሰላም አለይኩም ጀን ነው ይዘ እዛ እዛይ ባባ ዘገር አችብረ አለ ባባዬ አገርቴ። ሰላም አለይኩም ጀ ዱቢሲ በገሲ ንንገሄ ረመዳን አኒ ጄ ኑረዲን አረ ገመቹ ጅራ ገርተኒ ሚኒኒ ሶመኑ ጅረ ፈካታ ኑረዲን ሶመንቴ ሶመነ ሶመነ ሶመኑ ጅርታ እና ተመልካቾች የሶስታችን ፋ እያልን ያለ ነው። ደስ ይላል ብቻ እየቀዳሽኝ አውራ እንጂ መጀመሪያ ከቤተሰቦቻችን ጋር አውራ ነው። እየቀዳሽ ነው እየጠጣን ነው እናወራለን። እንጠጣ በላቸው መጀመሪያ እነሱ ከቀዳሽ በኋላ እንጠጣ ሙላጅ በባለ እንጠጣ ሙላጅ። ደስ ይላል ቤተሰቦቻችን። እናንተ ጋርስ እንዴት ይመስላል ረመዳን? እንዴት ይመስላል? እንዴት ተያይዛችሁታል ከስራ ጋር? በተለይ መዳም ቤት ያላችሁ እህት እህቶቼ እንዴት ነው? እንደሚከብድ እናውቃለን። ከስራ ጋር በጣም ነው የሚከብደው። እንግዲህ አላህ ብርታቱን ይስጣቸው። አዎ ወላሂ ሁን ተኸሰኑ ወላሂ ሄዱል ፋታ በከደለጋ ታኒ ደለጋን ሶመና ሄዱል ፋቲ ሸመረን ኸኛወሬ መነ መዳም ጅርተኒ ፊት ረቢን ኦብሳፊ ደንዴቲ አጅሪ ረመዳን ኒቀቡ ረቢ ስንያኸኑ ሄዱ ተከውል ፋታ ወረ አመተ ወረ ኸይሰን ብረ ማቲ ኸይሰን ብረ ሶመኑ ረቢ ስንራጉቴ ሁንተ ኸኛ ወር ኑራጉቴ ወረ ማቲ ኸኛ ብረ ሶመኔ ገመቹ ኢሳኔ ወጅ አርኩ ረቢ ኑሃ ጎዱ ጅሬኘ በቃ ኸነ ሄዱል ፋታ ኢሳኔ ወጅ ወረ ሶመኑ ረቢ ኑሃ ጎዱ ኢንሻአላህ ሰኒፉ ኦብሰ ዶሞ ሊጎና
ዱዓ ነው እንደያረጉ ከዱዓ ይበለጠ ምንም የለም ሁላችንም ብርታት ሲስጣችሁ መዳን ቤት ላላችሁ ለጾማችሁት ሁሉ ማለት ነው በጣም ይከብዳል ረመዳን ግዜ ቃማ ተብሩ ራሱ በጣም ነው የሚከብደው ታቃለ ከኔ ስለማቆ ማለት ነው በጣም ነው የሚከብደው ይልፋ ተመነ መዳም ታኒ ጾመን እንጀቸው ዳን እንደምታዩት ተመልካቾቻችን ሄውና ኑረዲን አስተጋሪ ሆናል ፋባ ለምን ደረሪ ማለት ዱብ ስሪላ ኢሳኒ ወጅ ያልከኝ ተበዱ እና ተመልካቾቻችን ነሲ እንዳለችው ሴት እህቶቻችን አረብ ሀገር የምትገኙ ከስራ ጋር ረመዳን እንደሚከብድ እናቃለን እንግዲህ አላህ ብርታቱን ይስጣችሁ አላህ ቁዋውን ይስጣችሁ ነው ምንለው በዱአ በርቱ እናንተ ሁሉን ነገር አላህ እንዳቀልላችሁ በዱአ መበርታት ነው አይደል በዱአ በኢባዳ ሁሉም ነገር በዱአና በኢባዳ ሲሆን አላህ ሁሉንም ነገር ያቀላል ጾማችንን አላህ የሚቀበለው በእዝነቱ ሁሉንም ነገር አላህ ያርግልን ባላህ እዝነት ነው እስከዛሬ የጠበቅነው አሁንም ባላህ እዝነት ብቻ አላህ ሁሉንም ነገር ይምላልን ከቤተሰቦቻችን ጋር ተገናኝተን ተጫውተን በጣም ይናፍቃል አሁን ረጅም አመት ይወጣል 10 አመት እንዴት ትላልክ 8 አመት 3 አመት ብቻ በጣም ይከብዳል ከቤተሰብ ተለይቶ ማመጾም መጀመሪያ ወጣ ጊዜ ምንድነው የተሰማክ ለረመዳን ላይ እዚህ ሀገር ስትመጣ አዎ ትልቅ ጥያቄ ነው ያነሳሽ መጀመሪያ የመጣው ጊዜ ረመዳን ሲመጣ በጣም ተሰምቶኛል ብቻኝነት ነው የተሰማኝ ምክንያቱም አይቼው ስለማላውቅ ከዛ በፊት ብቻዬን ጾም ከዛ በፊት ከቤተሰብ ጋር የጾምኩት ከቤተሰብ ጋር ነው በደስታ ሳሳልፍ የነበረው ከዛ ስደት ስመጣ ረመዳን የመጀመሪያ ረመዳኔ በጣም ከፍቶኝ ነበር እንባ ተናንቆኝ ነበር እና ስሜቱ በጣም ከባድ ነበር ብቻኝነት ነው የሚሰማው አዎ ይከብድ ነበር አሁን ያው እንግዲህ ቤተሰብ እኔ መስርቼ ራሴ ቤተሰብ መስርቼ ቤተሰቦኛለሁ አሁን በጣም ደስ ይላል እና እንደዛ ነው ማለት ነው። ይሄ ዱረ ማቲ ብራ ባህኔ ዱተከነ መጠጋማ አንጋፈን ዱረ በየኸነ ዱፌ ረመዳን ታከዚ ይቀበዱ ሄዱተከም ቦይና ገይ ዳረፋ ከነክ ሄዱተከነ ጠጋማ ቱሬ ግዜን ሀርሜቲ የዱብሴ ነቲ ጠጋማ በቃ እናቴን ሳናግራት አለክስ ነበር በቃ እጅበት መጣ ቁጥር ሁሌ ማለት ነው ሄዱተከም ቦያ ቱሬ አልሐምዱሊላህ አመበሬ ማቲ ሆረዴ ኑረዲን አርከዴ አልሐምዱሊላህ ጋውኒ ረቴስ ነው መጅራና መቲ ነው መደጋማ ደሩቴ ሊ ማልጀና ፈያ ረቢ ንፋፋ ኡምሪ ወጂ እነት ነው ተለቁ ነገር ጤናና እድሜ ይስጠን ነው የሚባለው እናቶቻችን እንደዚህ እናቶቻችን እንደዚህ ይሉ ነበር ጤናና እድሜ ይስጠን ተለቁ ነገር እሱ ነው ይሉ ነበር ጤናና እድሜ ካለ ሁሉም ነገር በጊዜው ይደርሳል ኢንሻአላህ እና ተመልካቾቻችን እንግዲህ ጫጣኑንም ጨስጨስ ያደረግን ነው ቡና ልግዳል ደል ሰላም እንካችሉ ረቲን ባባ ሄዳ ባጥቃ ባባ ልጅ ካባቱ ጋር እንዴት ነው አያምሩም ከእናቱ ጋር ልጅ ከእናቱ ጋር ነው የሚያምረው አልሐምዱሊላህ ከረኛ ወር መጣ እስኪ ራሳችን መርምረን እንቅጣ ማሻአላ ማሻአላ አረ ወክ ያምራው ካውት እንኳን ማከለ ዴም ኡምሪን ቴኛ ደና ከርማ ዴም ትወረ ኸይሪ ጨራቀቴ ኡምሪ ቴኛ ኸይርቲ وفاتي ربي نو هاغدو امين امين وني قدانسني بابا اجلش مركنو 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 بوالا شكر نو مياساين تو يقربت باباي انتطا ود تملكاشوچاچين يو بنا رغمون نغير اندالكو كنانتا غا نو اسلن ماشي አይደለ ነው እንደዚህ ወርደፍቶ ተኸኛ ጋ ወራመቱ ወራመቱ አመቱ አመቱ አከነቲ ሶመኔ ወልብረድ አበቱ ረቢ ነው ሀገዱ አሚን አሚን ማን ይጉዳን ካነማ ኢንሻአላህ ኡምሪ ረቢ ነው ፋኸልኑ አሚን ከራ ኸይሪ ረቢ ነው ሀቀጨን ሹ ወኒ ጉዳን አከም ደተሰኒ ሚቲ ሰለላ ተራይስ ዲሜ ድፉጅረ ሲራይ ተራይ ከም ቱሬን
ተራዊ ደስ ይላል በጣም አሪፍ ነው እንግዲህ ይሄው እየሰገልን ነው እና ተራዊ ደስ ይላል ደስ ይላል አንድ የድባቡ የረመዳን ድባቡ እንትኑ ድባቡን እንትን የሚያረጋው አንዱ ተራዊ ተራዊ ነውና ተራዊ በጣም ደስ ይላል እንግዲህ እንደዛ ነው ተመልካቾች አምና አልነበረ አምናማ ለመስገድ እንኳን አልነበረ አይደለም ተራዊ ሰላት እንኳን መስጊድ ውስጥ አልነበረ ቤት ውስጥ ነው እየሰገደ ነው የነበረው በኮሮና ምክንያት አዎ በኮሮና ምክንያት እና ዘንድሮ ደግሞ ያው አልহামዱሊላህ አከሲ ደብር ሲነጀቹ ረመዳን ኸኛ እንዱጋ አዚ እንዱጋ ማይ አከሲ ወደፍተን ይተን አሃና ረሞቲኒ ይፍሬ አከምኒ ረመዳን አከም ዲማጅራ ጀጀባተኒ ነሻጣናከም ወደፍተን ያከምኒ ነሻጣን ገመቹ ረመዳን አከሳ ነሻጣ ገመቹ ረመዳን ጀቹኑ ገመቹ ተከበረ ረመዳን ጀቹ باتي عرارما باتي ولان خيري تبانمتو تشريج فمتي شيطاني رمي علمي نما والجالتي الحمد لله واني هندي بك خانم نوندي رحمتك تسيقو دخرا خانا جيزي ديمتي يو ستي ازاني نمي هندي نياد نوغيسا بك وان جي سني منقبون باتي رمضانا خان واني هندي نو بوتم بك حقوم والله يدو تك بريدان حقوم ረዲን ድብሲራ አከም ጅርተን ነገያ ፈያዳ ሂጂ እንግዲያው ነገ ሶስተኛውን ነው ምንጾም ኢንሻአላህ አይዋ አላህ ካለ ሶስተኛውን ጾም ማለት እኛ ደግሞ ያው ለሊቱን ፋብለናል አልተኛም አንተኛም እንዴት ነው የሚተኛ እንዴት ይተኛል በነሻታ አከም ይትረፍታል ባይ ተኪቲ ታናም ለረጉዲን ይረፍ ሁሉም ነገር አይተኛም ሰው ለሊት ላይ ከሱቢ በኋላ ቁርአን ይቀራል ካስር በኋላም ሰው በብዛት ቁርአን የሚቀራበት ሰዓት ከሱቢ በኋላ እና ካስር በኋላ ላይ በጣም ቁርአን የሚቀራበት ጊዜ ነው ደስ ይላል ኢንሻአላህ እና ያው እኛም ቁጭ ብለን ወብሮን እየተጠባበቀን ነው ሱሁርን እየተጫወተን ከኑረዲን ጋር ኑረዲን ደግሞ አይተኛም ሰው እንደገና ለም ከተመልካቾቻችን ጋር እንጫወተን ብለን መጣ እንግዲህ ያው እንደዛ ነው ተመልካቾች ወደፍቶ ተኸኛው ጂን አልከን ተደፋኸኝ ቀበነ ጀነቲ እሺ ይወጅ ድፍኔ ኢንሻአላ ረቢ ኑራ ሀቂ በል አሚን አሁን ለሰነባበታችሁ ነው አይደለ አስማም ቪዲዮ ብራቲን አንቀውል ዲቪኑቲ ነጋኑ ትራ ረመዳን ጋሪ ሀልከ ረመዳን ጋሪ ረቢ ሲኒፋጎዱ እንደ ከዘኑ ጀባዳ ሰላም አለይኩም ወራህመቱላሂ ወበረካቱ